የወልዲያ ከተማ አስተዳደር ሴፍቲኔት ተጠቃሚዎች ሀብት እያፈሩ መሆኑን ገለጹ። በከተማ አስተዳደሩ 847 ቀጥታ ተረጂና 4332 ወገኖች ደግሞ በሰርቶ ለምግብ መደራጀታቸውን የወልዲያ ከተማ አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት አስታውቋል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል። ነጋሽ አምባቸው በወልዲያ ከተማ አስተዳደር የ06 ቀበሌ ሴፍቲኔት አስተባባሪ ነው። ነጋሽ ከሌሎች የሰርቶ ለምግብ ተጠቃሚዎች ጋር በመቀናጀት ሀብት ለመፍጠር እየሰሩ መሆኑን ይናገራል። ያው እስካሁን እየሰራናለን የከተማ ግብርና እንዲሁም ደግሞ የአካባቢ ጽዳት፣ ከተማችንን ጽዱ ነው በማድረግ ተፋሰስ በማጥራት እንደዚሁም ደረቅ ቆሻሻዎችን በማሰባሰብ ወደ አንድ ቦታ በማድረግ በማስወገድ ደረጃ እየሰራን ያለ ነው። ተጨማሪ ገቢ በማስገኘት አንጻር አትክልትና ፍራፍሬ እንደዚሁም ደግሞ ቶሎ ለሚደርሱ የሶስት ወሩ የሚደርሱ ምርቶችን እንደ ቦሎቄ እንደዚሁም ደግሞ የጓሮ እሸት እንደ በቆሎ ከዚህ ቀደም እንደ ጤፍም ሁሉ አምርተን እናውቃለን በመኸሩ እና አሁንም ደግሞ ይህ የሚታየው ቦሎቄ አሁን ሰኔ መጨረሻ ላይ ይደርሰናል። ያው እንግዲህ እንደምታየው አሪፍ ላይ ነው ያለው። ሴፍቲኔት ወይም ሰርቶ ለምግብ የተረጅነት አስተሳሰብን ለማስወገድ ታላሚ ያደረገ ነው። ተቀናጅተው የሚሰሩ የሌሎች ቀበሌ ነዋሪዎችም በተለይም በከተማ ግብርና ትኩረት ሰጥተው እየሰሩ መሆኑን ነው የሚያስረዱት። እያለማን ያለ ነው ያው የበርበሬ ዝርያ፣ በርበሬ፣ ቃሪያ፣ ሰላጣ፣ ጎመን፣ በቃ አትክልት ዘር የሚባሉት በጊዜያዊ ቶሎ ሊለውጡን የሚችሉ ትርፍ ልናገኝባቸው የምንችል ነው። የጤፍም የማኛ የሆነ ጤፍ እንደምታዩት ነው። ይህን እያመረትን እንገኛለን። ጤፍም ያው በሁለት አይነት እንትን ይሰጠናል። ፍሬው አለ፣ ከዛ ላይ ደግሞ አለባው ይሄ ጭዱ ለኛ በጣም ትልቅ ትርፍ ነው ብለን የምናስበው ነው። በገቢም ሸጋ ላይ ነን ያለ ነው። እንሰራለን፣ እናገኛለን፣ ወደፊትም ተስፋ አለን። በቃ ሰርተን እንለወጣለን፣ ሰርተን የሆነ ደረጃ እንደርሳለን ብለን እናስባለን እኛ። በከተማ አስተዳደሩ 847 ቀጥታ ተረጅና 4332 ወገኖች ደግሞ በሰርቶ ለምግብ መደራጀታቸውን የወልዲያ ከተማ አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ኃላፊ አቶ ንጉስ ዝናቡ ገልጸዋል። በሰርቶ ለምግብ የተደራጁት ደረቅ ቆሻሻ ማስወገድ፣ አረንጓዴ ልማት፣ የተፋሰስ ልማት፣ የማህበረሰብ አገልግሎትና የከተማ ግብርናን ያካተተ አምስት ፓኬጆች ላይ የሚሰሩ ሲሆን በከተማ ግብርና የተሻለ አቅም እየፈጠሩ ነው ብለዋል። እንደ ከተማ አስተዳደራችን በዚህ ዓመት ወደ 10 ሄክታር እናለማለን ብለን በቅድ ደረጃ ይዘናል። ከ10 ሄክታር ወደ 7 ሄክታር አካባቢ በተለያዩ ተቋማቶችና በተለያዩ ክፍት ሆኑ ታጥሮ የነበሩ መሬቱን ወደ ስራ እንዲገቡ የማድረግ ስራ ሰርተናል ማለት ነው። እስካሁን በግብርና ምርት የተገኘ ገቢ ከግማሽ ሚሊየን ብር በላይ ነው ማለት ነው። ከግብርና ነክ ውጭ የሆነውም ደግሞ ወደ 3 ሚሊየን አካባቢ ተገኝቷል። ጠቅላላ ወደ 4 ሚሊየን ብር የሚጠጋ የምርት አገልግሎት አግኝተዋል ማለት ነው። ከፕሮግራሙ ሊወጡ ሲሉና ጋራንት ፈንድ ሊለቀቅላቸው ሲል ይህን ብር ክፍፍል ያደርጉና ወደ ስራ ስምሪት ይገባሉ ማለት ነው። የማይከፋፈሉን ደግሞ በማህበር ተደራጅተው ወደ ስራ እንቅስቃሴ ይገባሉ ማለት ነው። የከተማ ግብርና ስራቸውን ለመደገፍ የሚያስችል የውሃ ፓምፕ በተመጣጣኝ ዋጋ ለማቅረብ ከወልዲያ ከተማ ግብርና መምሪያ ጋር በጥምረት እየተሰራ እንደሆነ አቶ ንጉስ ዝናቡ ገልጸዋል። አነስተኛ ፓምፖችን ለማግኘት ጥረት እያደረግን ነው። ከዚህ ጋር ተያይዞ ከከተማ ግብርና መምሪያ ጽህፈት ቤት በሚያመጣቸው በአነስተኛ ዋጋ ለእነሱ እንዲሸጥ ተነጋግረናል፣ ተስማምተናል። የማምጣቱ ጉዳይ ከጸጥታው ጋር ተያይዞ የገጠመው ችግር ነው። በሌላ በኩል አሁንም ቢሆን በግላቸው በሰበሰቡ ወይም ባከማቹት ገንዘብ ደሴ ሄደው ገዝተው እንዲጀምሩ ነው የምናደርገው ማለት ነው። በሌላ በኩል ደግሞ የማቆር ስራዎችን እንዲሰሩ የባለሙያ ምክር እየተደረገ ነው። በተለይ ሆስፒታል አካባቢ የከርሰ ምድር ውሃ አለ። እሱን ከተቋሙ ጋር ተነጋግረን መለስተኛ የሆነውን ችግራቸውን እየቀረፍን ያለበት ሁኔታ ነው። ይህ ግን በመሰረተ የሆነ ችግሩ ተቀርፏል ማለት አይደለም። ስለዚህ የበለጠ አማራጮችን እያሰፋን የሚጠቀሙበትን መንገድ እናመቻቻል። የሴፍቲኔት ፕሮግራም በወልዲያ ከተማ የተጀመረው 2013 ዓ.ም ላይ መሆኑን ከመምሪያው ያገኘነው መረጃ ያመላክታል።